ሰላም እንደምን አላችሁ ተመልካቾቼ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ ደግሞ ይዤ የቀረብኩት የሀገራችንን ባንዲራ ከለር የያዘ አረንጓዴ፣ ቢጫ፣ ቀይ ከለር የሆነ የዳቦ አሰራር ነው። ይህን ቪዲዮ እንድሰራ በጠየቃችሁኝ መሰረት ነው ዛሬ ይዤ የቀረብኩት እና እንደምትወዱት ተስፋ አደርጋለሁ። አብራችሁኝ ቆዩ። ዳቦውን ለመስራት 6 ኩባያ የፍርኖ ዱቄት፣ ግማሽ ኩባያ ዘይት፣ አረንጓዴ፣ ቢጫ፣ ቀይ ቀለሞች፣ የምግብ ቀለም፣ 1 ሻይ ማንኪያ ጨው፣ ሞቅ ያለ ውሃ እና 2 የሾርባ ማንኪያ ስኳርና 1 የሾርባ ማንኪያ እርሾ ያስፈልገናል። እርሾና ስኳሩ ላይ ውሃው እጨምርና ዘይቱንም እጨምርና አደባልቄ በደንብ ኩፍ እስኪል ድረስ ትንሽ ተወዋለሁ። እና ለአንድ ለ10 ደቂቃ ትንሽ ኩፍ እስኪል እተወዋለሁ። ይሄን ያህል ኩፍ ካለ በኋላ የፍርኖ ዱቄቱን እጨምረዋለሁ። ከዛም ጨው ጨምራለሁ እና በደንብ አድርጌ አሸዋለሁ። እና በደንብ አሽቼው እመለሳለሁ። እሺ በደንብ ካሻው በኋላ እንደዚህ ሊጡ እንዲልስልስ ነው የሚለው እና 3 እኩል ቦታ ቆርጠዋለሁ። እሺ እንደዚህ 3 ቦታ ከከፋፈልኩት በኋላ ለየብቻ ቀለሞቹን አደርጋቸዋለሁ ማለት ነው። አሁን እዚህ ጋር አረንጓዴውን አደርጋለሁ። እና የምፈልገው አይነት የአረንጓዴ ቀለም እስኪይዝልኝ ድረስ በደንብ ማለት መጨመር ያለብኝን ያህል ጨምሬ አሸዋለሁ ማለት ነው። እሺ በደንብ አሽቼው ከቀለሙ ጋር እንዲህ እስኪሆን ድረስ በደንብ አሽቼዋለሁ። አሁን ደግሞ የቢጫውን ከለር አድርገን እንደዚሁ ደግሞ እናሸዋለን ማለት ነው። አሁን ደግሞ ቀዩን እናዘጋጃለን። ይሄንንም ልክ እንደሌሎቹ በደንብ አድርጌ አሽቼው እመለሳለሁ። እዚህ በደንብ አሽቼ አዘጋጅቼዋለሁ እና 3ቱንም እንደዚህ አዘጋጅቻቸዋለሁ። አሁን በንጹህ ጨርቅ ወይንም ደግሞ በላስቲክ ሸፍነን ሞቅ ያለ ቦታ ላይ ለ1 ሰዓት ያህል ኩፍ እስኪሉ ድረስ እናስቀምጣቸዋለን። ከ1 ሰዓት በኋላ እንገናኛለን። እሺ ከ1 ሰዓት በኋላ ተመልሻለሁ። ሊጡ እንዲህ እንደምታዩት ኩፍ ብሏል እና ወደ መጋገርበት እቃ እገለብጣቸዋለሁ። የመጋገርበትን እቃ በዘይት ቦርሻዋለሁ። እንደዚህ ትንሽ ዘይት አድርጌ ዙሪያውን ቦርሻዋለሁ። እሺ ቀዩን ሊጥ እጠፈጥፈዋለሁ ከስር። እኔ መጠኑን ትልቅ አድርጌ ነው የሰራሁት እና በትንሹ ከሆነ ዳቦውን የምትፈልጉት ያው የዱቄቱንና የሌሎቹን መጠን መቀነስ ነው ማለት ነው። እሺ እንደዚህ ቀዩን ከጠፈጠፍኩ በኋላ ከላይ ደግሞ
ቢጫውን ጨምረዋለሁ። ቢጫውንም እንደዚሁ ከላይ እጠፈጥፈዋለሁ ማለት ነው። እሺ ቢጫውን እንደዚህ ሙሉ ለሙሉ ከሸፈንኩት በኋላ አሁን የመጨረሻውን አረንጓዴውን ደግሞ እንደዚሁ እሸፍነዋለሁ ማለት ነው። አስተካክለዋለሁ ማለት ነው። እሺ አረንጓዴውንም እንደዚህ ሙሉ ለሙሉ ሸፍኘዋለሁ፣ አስተካክየዋለሁ። አሁን ድጋሚ ሸፍኜ ሞቅ ያለ ቦታ ላይ ለአንድ 40 ደቂቃ ወይም ደግሞ የዚህ ሊጥ ደብል እስኪሆን ድረስ ኩፍ እስኪልልን ድረስ እናስቀምጠዋለን። እንገናኛለን። እሺ ተመልሻለሁ። ሊጡ እንደዚህ ኩፍ ብሎልናል እና ኦቭኑን በ350 ዲግሪ አሙቀዋለሁ። ኦቭን አስገባዋለሁ። እሺ ለ30 ደቂቃ እንጂ ሆኖ በስሎልናል እና አውጥቼው ከቀዘቀዘ በኋላ ቆርሰዋለን። ይሄንን ይመስላል እንግዲህ ተመልካቾቼ። ቀዝቅዞ ቆራርሼ እንደዚህ አቅርቤዋለሁ እና እንደምትወዱት ተስፋ አደርጋለሁ። በጣም ሶፍት የሆነ ዳቦ ነው። በጣም ሶፍት ነው እና ቆንጆ ዳቦ፣ የሚጣፍጥ ዳቦ ነው። እንደምትወዱት ተስፋ አደርጋለሁ እና ይህን ቪዲዮ ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ ማድረግን አትርሱ። እንዲሁም ደግሞ የደውል ምልክቷን በመጫን አዳዲስ ቪዲዮዎችን ስሰራ ወደ እናንተ በቶሎ እንዲደርስ አድርጉ። ለነባሮች ደግሞ ስለምትሰጡኝ አስተያየትና ድጋፍ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። በሌላ ቪዲዮ እስከምንገናኝ እግዚአብሔር ሰላም ይብዛላችሁ። ባይ